ክቡራትና ክቡራን ሞቅ ካላረጋችሁለት አይወጣም። ጌታቸው ካሳ ወደ መድረኩ ባክ ጌቾ። ሄይ ሄይ ጌቺ ጌቺ አስካረፍ በል አረፍ በል። ዋው ጌቺ እንኳን ደህና መጣ። እንኳን ደህና ቆየ። ሁሉ ነገር ሰላም ነው? ሁሉ ነገር ሰላም ነው። አዎ እንዴት ነው ግን 67 ይመስላል? ወደ 67 ነው አይደለ? እኔ ነኝ አይደል 67 ይመስላል? ጌቺ እንኳን ለልደት በሰላም አደረሰ። እግዚአብሔር ሰይፉ በጣም አመሰግናለሁ። ኦ ወደ ኢትዮጵያ ከመጣህ አሁን አንድ 4 አመት ሆነ? ትክክለኛ 4 አመት ሆኗል። 2012 ነው የመጣሁት። አሁን 2018 ሲገባ ያው 4ኛ አመቴ ነው ማለት ነው። አሜሪካ ሀገር 28 አመት ኖርክ? 28 አመት ኖሬያለሁ። 28 አመት ስኖር 1987 ተጋብዤ ነበረ ወደ ኢትዮጵያ ለመምጣት። እሺ አልቻልኩም። አሁን በህይወት የለም። ግርማ ጭብሳ ይባላል። ግርማ ጭብሳ ነፍስ ይማርለው አለው። እዛ ሆኜ ዘፈን ካጠናኋቸው ወይንም ከጀመርኳቸው እና አዲስ አበባ በተለይ እኔ ወድሻለሁ መልእክት ነው የማስተላልፈው። መሄዴ ነው ወይም መሰናበቴ ነው። አስጠንቼ ስጫወት ህዝቡም እንደና ያለኝ ጌታቸው የት ነው የምትሄደው ነው ያለኝ። ዘስትለይን እኛም እናመሰግናለን። እናመሰግናለን አይደለ ለጌቾ። ካም በኋላ ጌቾ የልቡን ነው የሚያጫውተኝ። አንተ 28 አመት ስትኖር አሜሪካን ዜግነት አለህ እንዴ ጌቾ? በርግጥ እንዴት እንዳስገቡኝ ራሴ መጀመሪያ በህጉ ነው የገባሁት አሜሪካን። አዎ እሺ። ሁለተኛም ጊዜ ደግሞ እንደዚሁ በህጉ ተጋብዤ ነው የገባሁት። እሺ። ምሰራው ኢሌጋል ነው ግን ፖሊስም አንድ 3 ጊዜ ከአንድ 2 ሰዎች ጋር አቁመው ነበረ። መታወቂያ ስሉኝ መታወቂያ የለኝም አልኳቸው። አውቄ ነው ይሄን ያደረኩት። ስሜን አይተው ጌታቸው ካሳ መሆኔን ምንም ጊዜ 3 ጊዜ ምንም ያደረጉኝ ነገር የለም። እዛ አሜሪካን ሀገር 25 አመት ስኖር በጥሩ አይነት ነበር የምኖረው። 17 ስቴት አይቻለሁ። 17 ስቴት ተጋብዤ ነው ግን 17 ስቴቱም ደግሞ ባብሻ ሬስቶራንት ነበር የምሰራው። በተለይ ቺካጎ ደመራ ሬስቶራንት እና በእውነቱ ጥሩ አሳልፌያለሁ ለማለት ያክል ነው። ግን ዜግነት አላገኘም። የአሜሪካ ዜግነት የለም። አልፈለግኩም። ምክንያቱም ታሪክ አለኝ የምለው 49 አመት ነው እንግዲህ የሰራሁት ሙዚቃ ዓለም ውስጥ በልጅነቴ ጀምሮ አንድ 3 ሰዎች ጠይቀው ነበረ። አሳይለም ምንም አይደለም ብሎ ነበረ ነው። ምክንያቱም ታሪክ አለኝ። ገንዘብ ብቻ ዋጋ የለውም። እና በእውነቱ አሳይለም አልጠየቅኩም። አሁንም ኢትዮጵያዊ ነህ? ኢትዮጵያዊ ነኝ። ንጹህ ኢትዮጵያዊ ነኝ። ጌታቸው ካሳ። ካሳ የአባት ስም አይደለም? ጸጋዬ ነው የአባት ስም? ጸጋዬ ነው። አዎ ጌታቸው ካሳ የሆንከው በቀድሞ ገርል ፍሬንድ አባት ስም ነው? እውነት ነው? ልክ ነህ። በደንብ አግኝተኸዋል። ምክንያቱም ሀረር ጠፍቼ ከአባቴ ጋር እንደገባሁኝ ያው ጠፍቼ ሳይሆን ያው እንግዲህ ያው መጥፋት ነው፣ ከቤት ስወጣ መጥፋት ነው። በእውነቱ እዛ ድሬዳዋ ገባሁኝ። ከድሬዳዋ በኋላ ሀረር ገባሁኝ። ወደ ሀረር ስገባ ስሜን እንዳታስጠራው አለኝ አባትህ። በዘፈን እንዲጠራ አልፈለጉም። ንገርም ነው አለማወቅ ነው። እኔ አለማወቅ ነው እንጂ የምለው ሙዚቃን የመሰለ ነገር ምንም እንትን የለኝም። እንግዲህ ስለ ሙዚቃ ስለምሰራ ለማጥነቅ ሳይሆን ሙዚቃ ዩኒቨርሳል ላንጉጅ ብሎታል። አዎ ዓለም አቀፋዊ ቋንቋ ነው። ታንክ ዩ። ከዛ በኋላ የፍቅር ጓደኛህን የአባት ስም ስትጠቀም ግን አልከበደህም? አሁን ከጸጋዬ ወደ ካሳ ስትሄድ ምንም አልከበደኝም። እኔ ከሙዚቃ ጋር ነው ያለሁት። እስካሁን ምን ያህል ዘፈኖችን ሰርተሃል? አላቆም ቁጥሩን አላቆም። እኔ ለጥቅም አይደለም የገባሁት፣ ለሙዚቃ ነው። ግን እዚህ ላይ
ሙዚቃው ራሱ ያሰራኛል። አሁን ቀድም ወደ ዋላል መለስ እንጂ 17 ስቴትስ አይ አሜሪካን ሀገር አንድ ስቴትስ ሄድ $4,000 ይዤ ነው መጣው። እዛ ግን ዋሽንግተን ዲሲ በምሰራበት ጊዜ $150 ነው የማገኘው። ሁለት ቀን ከሰራው $300 አገኛለሁ። በጥሩ ኖር ያለው አሜሪካን ማለት ይችላል። ደግሞ ጥሩ ኢትዮጵያኖች አሉ። እዛ በደንብ የተከባከቡ ባህል በደንብ ነው የሚከባከቡኝ። አባቴ የጎጃም በረንዳ መስራች ናቸው። ጌቹ አይመስለኝም እንደዚህ አይነት ነገር ሰው ተወለድኩት እዚህ ነው መስራች አይመስለኝም። ግን ሰራተኛ ነው ነጋዴ ነው። ጎጃም በረንዳ ይሰሩ ነበር ነጋዴ ነው ያው። ከዛ በኋላ ባንተ ዘፋኝነት ግን አመነው በቃ አልኮሩብህም። ሂልተን ሆቴል አስታውሳለሁ 1972 ነው የገባሁት። ሂልተን ሆቴል በፈረንጅ ካላንደር ነው። ይሄም ሂልተን ሆቴል ስንገባ ልጋብዞ የፈለኩኝ መጨረሻ ጊዜ እሺ አለኝ። ወሰርኩት። ይሄ ነው እንግዲህ የምሰራበት ቤት ምን ይመስላል ስለው ጊዜ አለማወቅ ነው መሀይም ነኝ አለ። ካን ዩ ብሊቭ ዛት አለማወቅ ነው አለኝ። በእርግጥ ስፓጌቲ ጋበዝኩት። ከዛ ወዲያ አልተገናኘንም። እንደገና ተመልሼ 1991 ወደ አሜሪካን ሄድኩኝ። በእርግጥ መጀመሪያ ጊዜ 1982 ወይም 83 ላይ ጨርቅ ልብስ ጨርቆች ልኬለት ነበረ ወደ አራት ምናምን ኮትና ሱሪ ምናምን ኮትና ሱሪ አይደለም ባዶ ጨርቅ የሚሰፋ እሺ እና ደግሞ ሸሚዞች ደርሶታል እግዚአብሔር ብሎኛል። ስለዚህ በዘፋኝነትም ኮርተው ባህል ማለት ነው። በጣም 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 ጥሩ ለጌቻባት ከሙዚቃው ጎን ለጎን በጣም ስፖርት ተወደ ነበር ድሮ አሉ። የሚገርም ነገር ነው። ሁለቱም ነው አንድ ላይ የነበረው ለማለት እችላለሁ። ሙዚቃም ስፖርትም። አቶ የተነቃቸውን አስታውሳለሁ። ራስ ኃይሉ ሜዳ የሚባል ነበረ። ራስ ኃይሉ ሜዳ የመጡ ይጫወቱ ነበረ። እንደውም አንድ ጊዜ ሲ ጎልኪፐር ሁን ብሎኝ በጣም ልጅ ነኝ አጠገቤ የሆነው ደረቴን ብሎኝ ጥለውኛል። በኳስ ነው? በኳስ ደረቴን ብሎ ጥለውኛል። እሺ። እውነቱ ስፖርት ላይም ነበርኩኝ፣ ሙዚቃ ላይም ነበርኩኝ። ሙዚቃው ግን አሸንፈዋል። በፊት አሁን በተከታታይ 10 ዘፈን ትጫወት ነበር አይደለም? አሁን ስንት ትጫወት? አም ያንግ አሁንም ቢሆን ደህና ነኝ። 3 ዘፈን ነው የምጫወተው፣ 4 ዘፈን ነው። ኖት ባድ። ከበፊቱ ፊት ግን ሂልተን እያለን በቀን ነው የምንሰራው። 7 ቀን እንሰራለን፣ 7 ቀን እናጠናለን። ደሞዛችን የሚገርማችሁ ነው፣ በጣም ትልቅ ነው። በጣም ምክንያቱም ሂልተን ስራ በጣም ከባድ ነው። ስንት አመት ሰራ ሂልተን? 11 አመት። ዋው። መጀመሪያ ከዋሊያስ ባንድ ጋር ስሚዝ ይባላል የጋበዘን ትዝታ ፌመስ ነበረ። እኔ ግን ስሙን እምለው እኔ ሳልከፋ ነው። አዎ። እንደውም በጣም በሚገርም ሁኔታ ቦብ ዲለን የተባለው የዓለማችን አሁን እንደውም ኖቤል ፕራይዝ አሸንፏል። የቦብ ዲለን ምርጫዎች ይህ ዓለም አቀፍ አርቲስት ነው። በሱ ውስጥ የጌታቸው ካሳ ስራ ትዝታ አለበት። ቦብ ዲለን ታሪኬንም ጽፎታል እዛ ውስጥ። ቅደለም ነው ታሪኬንም ሲጽፍ እንዴት ሆነ ብዬ ራሴ ስምጭ አምቤዋለሁ። በእርግጥ ይሄ ኢትዮጵያዊ ዘፋኝ አልመሰለኝም አለ ራሱ። አድንቆኝ እና ኢትዮጵያዊ መሆኔን አወቀ። እዚህ 16 ዘፈን ነው ያለው፣ 12ኛው የኔ እኔ ሳልከፋ ነው። ብዙ ጊዜ ጌቾ ስትዘፍን ትላለ እኔ ሳልከፋ። ምንድን ነው ይሄ? ይሄ ሪትም ነው። ስለዚህ ሪትም ሪትም ቢት ነው ማለት ራስም ጎሽ። ታንክ ዩ ታንክ ዩ ለንተንም ያ ኦልራይት ገና። በነገራችን ላይ የጌቾን ስራዎች ብዙ ናይት ክለብ ስትሄዱ ብዙ ወጣቶች ይጫወታልና አንድ ቦታ ስንሄድ የሱን ትዝታ ይጫወታል። ወፍራም ሰውዬ ነው። ወፍራም ከመሆኑ የተነሳ ቦርጩ የሚጀምረው ከዚህ ነው። ልጁ ከዚህ እንደዚህ የሆነ ሰው ነውና
ጥግ ላይ አንድ ሰውዬ ቁጭ ብሎ ያየዋል። የጌቾን ተዝታን የሚጫወተው እስኪ ግቡልኝ። እኔ ሳልከፋም ምንድነው ተዝታ እያለ ነው። እስኪ አንገት የልድፋ ከጉልበት የላይ እስኪ አንገት የልድፋ ከጉልበት የላይ ጥግ ላይ ያለው ሰካራም ካደረከው 1000 ብር ሰጣለሁ። የመጀመሪያ ፍቅረኛ በጥፊ መታለች ይባላል። እውነት ነው? ሮማን ጌታቸው ትባላለች። አሊያንስ ፍራንሴ ነበር የምትማረው። ከዛ እዚህ ምንድን ነው ቸርችሮ ያለው ወደዛ ገባች። ሊሴ ገብረ ማርያም እዛ ገባች። በእርግጥ ግርልፍሬንዴ ነበረች። ከዛ ደግሞ አንዱ አስተማሪ ወዷታል ይመስለኛል። እሱ ልውሰድሽ አላት። ወደ ሀገር ወደ ፈረንሳይ ወደ ፈረንሳይ። እሺ ተስማሙ። ለሄር ነው ስትለኝ በጣም ጥሩ ሂጂ ነው የሰለጠን ዓለም ነውና ጎሄድ አልኳት። እሺ በጥፊ መታኛለች። ለምን አልክ ነው? ለምን አልክ? ያው ለምን ነዛ ለሄር ነው ስትል አዳት ሂጂ ማለት ነበረብ መሰለኝ። ሂጂ ጎሄድ አልካንተ ምን ላኔ ጣ እኔ ለጥሩ ነው ለጥሩ ለበጥሩ ለጥሩ ነው። ገርማል አንተ በነጻነት ዲሞክራትም ነህ መሰለኝ። ሰይፉ በተፈጥሮ ተንኮለኛ አይደለሁም። ጥሩ ነገር ግን ፈልጋለሁ። ጥሩ ነገር ደግሞ ሳይሰራ አዝናለሁ። ምንም ማድረግ አልችልም። ና ልጅ አለች ይባላል። እውነት ነው? አንድ ልጅ አለች። አዎ ሰው የሚያደርገውን አድርጌያለሁ። አንድ ልጅ አለች። ሰው ነኛ። ብዙ ጊዜ መቼም ስለ ጌቾ ሲባል ብዙ ሰዎች የሚያቁት ኢትዮጵያ ውስጥ ያለውን ነው። ጌቾ በደንብ አላከበር ነው። ምክንያቱም ቦብ ዲለንን የሚያህል በነገራችን ላይ 80 ሚሊዮን ዶላር ነው አጠቃላይ ሀብቱ። ጌቾ እየሰምታል ቦብ ዲለን ታንክ ዩ ታንክ ዩ። እሱም አንድ ፕሌን መስጠት ነበረበት ላንተ። አላገኘሁትም። ግን በጣም በሚገርም ሁኔታ ጌታቸው ካሳ ወደ ኢትዮጵያ ሲመጣ ይሄንን የክብር ሽልማት የላይፍ ታይም አቺቭመንት ከአሜሪካን ሀገር ተሸልሟል ለጌታቸው ካሳ። ኤይ ታንክ ዩ ታንክ ዩ ታንክ ዩ ታንክ ዩ። ማን የሰጠ ይሄንን ሽልማት? ይሄን የሰጡኝ የሚውዚክ አሶሴሽን አላቸው። ያው ኢትዮጵያ ናችንም እና ሁለት ጊዜ ነው ፌርዌል ፓርቲ የደረገልኝ 1987 እና 2012 ላይ እዛች ፒክራ አለች መስለኛል። እሺ የማህሙድ ያለበት ኦ ሁለቱ ጌታቸው የሚባል ነው። ማህሙድም እኔ ሾው ላይ ሰርቷል ተሾመምትኩ እንደዚህ በሌሎችም ሁሉም አከበሩ። አንተን በደንብ አክብሮኛል። በሙሉ ሁሉንም የመጡት 28 ዓመት አሜሪካን ስለኖርክ በሰላም ወደ ኢትዮጵያ ገባ ነው ሽኝቱ። ታንክ ዩ ታንክ ዩ። እንደውም የመጨረሻው ማህሙድን ጥርቶት ጌታቸው ይባላል ይሄን የሰጠኝ ለጌታቸው ካሳ ስጥልን ብሎት ፒክቸሩ ላይ ያሳያል። ማህሙድ የሰጠኝ እኔም ደግሞ ስለሰጠኝ አመሰግናለሁ ብያዋለሁ ማህሙድ አህመድንም። ለጋሽ ማህሙድም ለጌቾም ይህንን ፎቶ ሳክስ የሚነፋው ማኖ ዲማንጎ ይባላል። የማኖ ዲማንጎ ተወዳጅ ስራ ምን ነበረ? ማማኩ ማማሳ ማኩማኩ ሳ ማማኩ ማማሳ ማኩማኩ ማማሳ ማሙ። ይህንን ዘፈን ማይክል ጃክሰን ወስዶታል። እና እንዴት ተገናኛችሁ ከማኖ ዲማንጎ? ማኖ ዲማንጎ ጋር በጣም ጥሩ ጥያቄ ነው። ኦኤዩስ አሁን ኦኤዩ ፊት ኦኤዩስ ነው የሚባለው አሁን ኤዩ። እና እዛ የሚሰራ ነው ሁልጊዜ ሲጫወተው ይሰማል። ማኖ ዲማንጎ ምን ጋብዘው ምን ይመስልሃል ብሎ ጌታቸው ጠየቀኝ። ኦኬ በጣም ደስ ይለናል። በምን አይነት ነው የምንሰራለት? እሱ ይጠይቀን። ቴሌፎን ደወለ። በኖታ ነው ወይንስ ደግሞ በጆሮ ነው? በጆሮ ይበልጣል። የሚገርማችሁ ነገር ነው ሙዚቃ ኖታ ከሆነ ከዛ ነቅነቅ አይልም። ከዛ አይኑ ነቅነቅ አያደርግም። ሊሳሳትም ይችላል። በጆሮ ግን
ቀላል ነገር አይደለም ከባድ ነው ሁሉም በጆሮ የሚሰራው any stevie wonder ray charles ርጌት የሰለጠነ ዓለም እንደሆነ መጠን የፈለጉት መሳሪያ አለ ኦኬ he can do it ማኑ ዲ ባንጎ ገና ሲመጣ Mamaku mamasa makumakusa mamaku mamasa makumakusa mamaku mamasa ይሄን እንደገባው ለት ለክ ብሪፉን ይዞ ነው የገባው ሳክሱን ዛው ሃረር ግሬሊ ባራል ሂልተን ሆቴል ብሪፉን ከፍቶ ራሱ ገባ ዚ ፒክቸር ያለው ፓፓም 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 አረገው ማለት ነው ገል ማምኩሳ አሁን ከዛ በኋላ Michael Jackson chim part bichane tichawoto mamakumasa makumakusa popular hone awne soye manged agenye woreket ni derso adarrege michael me derso manno michael jackson gin berget you know berget amis million dollars total ለማኑ ዲባንጉ ያቺን ፓርት ብቻ ስለጫወተ ቆይ እቺ ማምኩሳን ከመጫወቱ በፊት ነው ማይክል ጃክሰን ከመጫወቱ በፊት ነው አንተ ያገኘው ያስ ያስ ለሮዲያ እርዳታ ኦልሞስት እንግዲህ አሜሪካን ከመዳችን በፊት ዋው ስለዚህ ለማይክል ጃክሰን ያሻሻጥ ቋንተና ታረ ሀዝበጻፍ አይም ከባድ ነው በጣም ይገርማችሁ ጌታቸው እኔ እንዲህ አይነት አፍሮ እንዲህ አይነት ፎቶ ሳይኖረኝ አረጀው በእናታችሁ ጌታቸው ካሳ ስንት አመት ምረት ነው 1972 ገና እንደገባን ነው ኦ 1972 የወጣትነት ዘመን ማለት የ 23 አመት ልጅ ሆናለሁ ያ 23 22 በዛ በወጣትነት ዘመን ማለት ነው በወጣትነት ዘመን ስታይሉ ይሄ ነው በቃ ያኔ ደግሞ yes አሁን አፍሮ አሞን አይችልም ጌቺ ይሄኛው አሁንም አለ ጸጉሩ አልጠፋም የሚገርማችሁ ነው ግን ምላው ምላው አፍሮ ቢሆን የድሮን ስሜት ያመጣል ብዬ አስባለሁ አላደርጎም አይሆንም በቃ አልፏልሱ አንድ ፎቶ ጥምጥም በላብ የሆነች ልጅ አገኘውና እቺ ነች እንደ በጀመሪያ ፍቅረኛ ቼልተን ዛው ሸባሎንች ብትሳ ነች ሆ እና በሙሉ በጓደኝነት ነው የሚወደኝ አና ሌላ ነገር የለም የጾም የለም የጾም የጾም ጓደኝነት yes sir በጣም 50 አመት በሙዚቃ ኢንዱስትሪ ካገለገለ ካንተ ኩል የጀመሩት ብዙዎቹ አሁን የክብር ዶክትሬት አግኝተዋል ጌታቸው ካሳ የክብር ዶክትሬት ይሰጣው የተባለ ውስጥቱን ሲወራ ሰማው ትፈልጋለህ የክብር ዶክትሬት ጌቾ እኔ ዶክተር አይደለሁም መቃብር ላይ እንኳን እንዲሰራ እንፈልገው ምንድነው አርቲስት ጌታቸው ካሳ እንጂ ዶክተር እንጃ እዚህ ተፈጠረ ነው ይመስለኛል በእኔ አስተያየት ስለዚህ አትፈልግም አልፈልገውም የኔ ነው ሌላው እኔን ተከትሎ አልፈልግም እንዲል አይደለም የኔ ፍላጎት ነው የክብር ዶክተር የሚለውን ነገር አልፈልገውም እኔ እንጃ አልፈልጉትም አርቲስት ጌታቸው ካሳ ለአርቲስት ጌታቸው ካሳ አባካችሁ ሙዚቃ መቼ ታቆማለህ ጌቾው ሙዚቃ ማቆም አይመስለኝም በርቀት ፕሮፌሽናል 50ኛ አመቴን ከሰራው በኋላ ፕሮፌሽናል ይቆማል ፕሮፌሽናል ዘፋኝ መሆን ይቆማል ናይት ክለብ አው ይቆማል ከዛ ምንድነው መተዳደሪያ የሚሆነው አትሊስት እንግዲህ እንደይመስለኝ ይሄንን የመጨረሻ ሾው ከሰራ በኋላ በቂ ሊሆን ይችላል አንድ 2 ሚሊዮን ካገኘው በቂ ሊሆን ይችላል ስለዚህ ደግሞ ይጨምር ይሆናል እዛ ላይ አዎ ስለዚህ የመጨረሻውን ሾው በመላውን አድናቂዎችን በመላው ኢትዮጵያ ተሰናብተን የ50ኛ አመትን ምክንያት በማድረግ ታቀርባለህ ማለት ነው አው ምን መሰለ አሁን እነተን ነው ይሄን ባንድ ተወደዋለ ብለኝ ነግረኛል በርግጥ ጥሩ ናቸው ሬርስ ሚገርማችሁ ነው ሬርስ ካልሆነ ለዝ ማሰማት አይቻልም በስፖርትም በኩል ደግሞ ትሬኒንግ ከሌለ ሊታይ ጎል የለም ሊታይ እንደው የስፖርትን ነገር ካነሳህ የመብራት ኃይል ደጋፊ ነህ እኔ ይገርምሃል አሜሪካን ሞኝ ፉትቦል ሳይ
ደጋፊ ለማንም እንትን አይደለም ፉትቦል ራሱን የቻለች ሳይንስ ነው ግን እኔ ባለ መረጃ መሰረት ድሮ ለኤሌክትሪክ ክለብ ማሰባሰቢያ ዘፈን ሰርተ ነበር ሰርቻላቸዋለሁ ምክንያቱም ክለቡ የለም የለንም ገንዘብና ስራ አለን ጌታቸዋሉኝ ሰርቻላቸዋለሁ አንዳንዶች እንደው ጌቺ የኮ በወጣትነት ዘመኑ ጫስ ጫስ ያረግ ነበር ይለዋል ምንድነው ጫስ ጫሱ ጫት ጫት ጫትን አይቻላቅም አንድ ግን ሶስት ጊዜ አድርጌያለሁ ሊስማማኝ አልቻለም ሌላ ሶስ መጥራት አልፈልግም እንጂ አልወደውም ጫት ራሱን የቻለ ድራግ ነው አሜሪካን አይገባም የሚገርማችሁ ነገር ነው የቅጠሉ ድራግስ ሞክረት አቃለ ጌቺ ትንሽ ሞክረዋለሁ እንጂ አም ኖት አዲክትድ ለዛ ተከታይ አይደለሁም ለዛ ስለዚህ ሱስ የሱሰኛ አይደለሁም የድራግ ኖ ዌይ ጌን ማንም አርቲስት በአሜሪካን አገር ማንም አርቲስት ይወስዳሉ ጌን ስላይ ዘ ፋሚሊ ስቶን ዘፋኙ ሲወርቅ አይቻለሁ ነጭ ልብስ ለብሶ Can you believe that? ብዙ ወስዶ ማለት ነው። አዎ እና ስለዚህ ችግር አለው። ለወጣቶች ምን ትላል አሁን? ብዙ አሁን ከተማ ውስጥ ብዙ አሽሽ የሚጠቀሙ አሉ፣ የሚሰክሩ አሉ፣ ሱስ ውስጥ ያሉ አሉ። እና ጌታቸው ካሳለፈ የወጣትነት አንጻር ስላየኸው አንተ ምን ማለት ትፈልጋለህ? በእውነቱ ሲጋራ መጥፎ ነው። በኩሌ በእኔ አስተያየት እንኳን አሽሽ እዚሁ ነው ያለው አጠፋሪስ ነው መሰለኝ እንደውም እና ስለዚህ ለማስተላልፈው ሲጋራ መጥፎ ነው አይደለም አሽሽ አሽሽማ የባሰ ነው ዴንጀረስ ስካርም አጉል ነው መጥፎ ነው ወል ሲበዛ መጥፎ ነው እኔ 46 ዓመት ስጠጣ ሪላክስ ለማድረግ ነው ፈታ አንድ ጄ አዝናናቸዋለሁ እንጂ ስራ ላይ ደግሞ ጠጥቼ አላውቅም በምንም አይነት አትሰክርም ብዙ ጊዜ አትሰክርም እንትን ያሰማረኝ አዎ ስነ ስርዓት በቃ ውሃውን ይዤ ነው የምሰራው ዋው ስለዚህ ስነ ስርዓት ዲሲፕሊን አለው ማለት ነው ዲሲፕሊን አለኝ ይሄ ደግሞ በጣም ለዲሲፕሊኑ ባካችሁ ለጌቾ ዲሲፕሊን ታንኪዩ በጣም ቅድም አንተ ስታወራው ነበር ግርማ ጭብሳ ነው በጣም ወዳጄ እሱ ደግሞ ከዚህ ዓለም በሞት ተለይቷልና አሁን ማን ነው ወዳጄ ጌቾ የማን ጓደኛ ነው ምክንያቱም ሳገኝ ብቻህን የኔ ወዳጅ የኔ ጓደኛ ሶስት አናናሽ ወንድሞች በህይወት ያሉ የሚገርማችሁ ነው ጓደኛዬ ምን ሁሉ ነገር ሙዚቃ ነው አሁን ቆይ ጧት ስትነሳ የመጀመሪያ ስራ ምንድን ነው ጧት ብቻ አይደለም ቤት ውስጥ ፒያኖ አለ በርግጥ አበላሽቶብኛል ፓወር አዳፕተሩ ጠብቶ በፈልገው ኬዝ ውስጥ የለም ሲ መርካቶ አለ ብሎ ጠሩኝ ይዤርኩኝ አበላሹት ፒያኖ ኦርጋኑ ግን ሪትሙ የለም እሱ ስላለ ጠዋትም ተነስቼ እሱ ላይ ነው ማታም ተነስቼ እሱ ላይ ነው ስለዚህ ህይወት በአጠቃላይ ኦርጋንጋ ነው ሚውዚክ 50 አመት ሙሉ እንዲህ አይነት ህይወት በጣም አይከብድም ቋተነስተ ቲን ቲን አዲስ አልበም የመስራት ሐሳብ አለ ጥሩ ጥያቄ ነው አሉኝ አርሱንም ሰጣችሁ ይችላልው አባይ አልበሙ መጠሪያ ነው አባይ አው ሆ ማታኑ ድል የሚል ነው the melody beautiful ግን ለመጨረሱ ሱን ከሌላ ዘፈን ጋር ክፉ አልናገርም የሚል አለኝ አነሰም አደገም ከሰው ቁም ነገሩ ደግ እያለ ክፋት አይመስለኝም ጥሩ እና እነዚህ ዘፈኖች ስላሉ ለመስራት ሞክራለሁ ካልተሰራ ለጀኔሬሽን እሰጣለሁ ምናልባት ያን ፒያኖ ማግኘት ካልቻልክ ዘፈን አትሰራ ማውንጧ ስትነሳ ያለው ነገር ተቀይሯል ማለት ነው ወይስ ምን መሰለ በርግጥ ጨርሻለሁ the melody ጨርሻለሁ አሁን ነው ወድሻለሁ አዲስ አበባ ውበትም ይረግፋል በጣም ሞዶ ነው እንደውም እሱ
አራት አመት ነው ፈጀብኝ ሜሎዲ ዋው ኖት ግጥም የደሞ የተለያዩ ሰዎች ናቸው ግጥሙን የሚሰጡኝ ነው ወድሻለሁ ደሞ የሰጠኝ ፋሲል ይባላል አምባሰል ሮስትራንት ባለቤት 1830 ይባላል ዋሽንግተን ዲሲ አሜሪካን ሀገር አሜሪካን ሀገር አሁን ብዙ ዘፈኖች አሁን እኔ ከወደድኩሽ ሚለው ዘፈን እንዴት ተሰራ የእውነተኛ ታሪክ አለው ያው ዘን ይሰራው አሜሪካን ሰርቶ ነው የመጣው ግጥም ነዘማው የውጭ ነው ከውጭ ነው ኖ ኖ ይሰጠኝ ከዚህ ነው ስሙ ጠፋኝ ይሰጠኝ አዎ ኦሬዲ ለምሳሌ ዘፈኑ ስታየው የሀብታም ልጅ እንደወደደ ግልጽ ነው አባብዬ ልጃችሁን ለተጋና በራችሁን እናትሽ ሳይሰሙ ውሻላቸው አጥራላቸው ገናላቸው እና ዝም በየሳስብ እውነተኛ ታሪክ ይመስላል አውርተኛ ታሪክ አይደለም ቸስ ራሱ የፈጠረው ነው ምክንያቱም ያስታውቃል አሁን ውበትም ይረግፋል ለተፈጥሮ ነው የዘፈንኩት የሰጡኝ ሻምበል አፎርክ ያደንቁኛል አደንቃቸዋለሁ ሻምበል አፎርክ ሻምበል አፎርክ ባካችሁ ባንተ ጉዳይ መሰለኝ ሙዚቃ አሁን እየሰበሰበ ኢትዮፒስ የሚባል ሲዲ የሚሸጠው ፍራንሲስ የሚባለው ሰውዬ ተከሶ ነበር በርግጥ ተከሰው አማሽቴና ፍራንሲስ አማሽቴ ለመምጣት አልቻለም ፍራንሲስ ግን መጥቶ ጠየቀኝ what's going on alin i don't know ask the lawyer alkut ስለዚህ አሁን ፍራንሲስ የተከሰሰው ያንተን ስራ ሳይስፈቅድ ኢትዮፒስ የሚባለው ሲዲ ላይ በማውጣቱ ነው ይሄን እኔ ሳልከፋ ኢትዮፒክስ አለበት አዎ ከን ሶኒ ካምፓኒ ገን አፖሎጃይዝ ብሎ ጠይቆኛል ይቅርታ ብሎ ነበር አዎ ግጭዬ አሁን አንተ ስታይልህ አነጋገርህ ምናምን እንደ ንጮቹ እንደ ፈረንጅ ነውና ከፈረንጆች ጋር ኖርሃል እንዴ ሚገርም ነገር ነው መጀመሪያ 1987 ከመምጣቴ በፊት አንድ ነጭና ጥቁር ቁልፌን ይወሰዱ እኔ ሙዚቃ ለመስራት ይሄን ኦዲሽን አዲስ አበባን ስላልጨረስኩት እዚህ ዎክማን አስቀምጣለሁ እንቅልፍ ይዞኝ ይሄዳል ቁልፍ ከፍቱና ይሄን ያነሳሉ እኔ የለውም ተኝታል አዎ እሺ እና አንድ ነጭ ነበረች እንደውም አግባይም ብላ ነበረ ነው አልኩኝ እንግሊዘኛ ዘፈኖችን በጣም ተጫውታል እንግሊዘኛ እዚህ ብቻ ነው የሰራሁት የሚገርማችሁ ነገር ነው እዚህ ብቻ ነው የሰራሁት ሂልተን ሆቴል የነማን ስራት ተጫውት ነበር እዚህ ሁሉ የማይክልንም ሁሉ ነገር ምጫውተው እስኪ እንደ ገኔ መጀመሪያ ጊዜ አውረስቻለሁ ለመጀመሪያ ጊዜ ዋሽንግተን ዲሲ ትልቅ ሆቴል ስንሰራ በእውነቱ ጥያቄ ነበረ ጥያቄው ምንድን ነው የእንግሊዝኛ ዘፈን አንድ ሁለት ሰው ነው የጠየቀው የአንዱን የወይ ስቲቪ ወንደር ምናምን ሲጫወት ሰው ጨወብኝ አለ ምን ነው እንግሊዝኛ እንሰማ አይደለም አማርኛ እንግሊዝኛ አሜሪካኖች ጨዋታ ነው የምፈልገው አዎ ስለዚህ በዛ ወደ አማርኛው ሄድክ ማለት ነው ወደ አማርኛው ገባሁኝ ጭብሳም ከዚህ ላይ አስቀሩት ይቻሉት አማርኛ ስለማይጫወት ነው ምክንያቱም ቋንቋችን አማርኛ ነው አዎ እምልህ በጣም ብዙ ሰርተሃል ከዛ አንፃር የሚገባህን ነገር አግኝት አሁን ሀብታም ነገች ምን መሰለህ ሀብታም አለመሆን ይሻላል በቃ የሰው በቃ የሙዚቃ ሀብታም ካሁን በኋላ ግን ያስፈልገኛል ካሁን በኋላ ያስፈልገኛል ለመኖርም ማለት ነው ለመኖር ከማን ጋር ነው የምትኖረው አሁን አሎን ብቻህን እንደውም ደግሜ ነግርሃለሁ የኔ ጓደኛ የኔ ዘመድ እንደነሰ ሃርሞኒካ ጃንሜዳ ምናምን ተሞክር ነበር? አ የገዛልኝ ዘውዱ ይባላል። ዘውዱ ሙዚቃ ስለምትወድ ሲማለኝ እርግጥ ጫወት ነበር። ያቺ ሃርሞኒካ ነች እቺ? አይደለችም። ይሄ አሁን ሰው ያመጣልኝ ነው። ሆ እና በጣም ተወዳለ ማለት ነው። በጣም ወዳለው ዘፈንም ጫወትበት ነበር። ግን ድራማ አሸንፎኝ ወደ ድራሙስ ገባሁኝ
ሃርሞኒካውን ጣልኩት። አሁን ግን ስለማያስፈልገኝ 7 አመት ወይ 8 አመት ይሆናል። ይሄም ራሱ ያዝናናኛል። ይሄን ነገር ሳላሳካ ሞት አይቀደመኝ የምትለው ነገር አለ? ሞት ጥሩ ነው አንዳንድ ጊዜ ረፍት ነው ቆም እንለው። ግን እንደው ያላሳካው ነገር ካለ ጥሩ ነው ራያለው። እግዚአብሔር ይመስገነው። ብዙ ጊዜ አሁን ቅድም እንዳልኩ ጄኔሬሽን ያገኘኛል እድሜ ይስጥልኛል። ታንክ ዩ ላቸዋለሁ። አሁንም ቢሆን ጥሩ እድሜ ከጤና ጋር እንመኝልሃል እንግዲህ። ታንክ ዩ ታንክ ዩ። እድሜ ከጤና ጋር ለጌቾ። ካሉት ወጣት ድምጻውያን ያንተን ስራ ተጫውቶ ምንም እንኳን ለግጥምና ዜማ ሰዎቹ ገንዘብ ቢከፍልም ሁሉ ጊዜ ለጌታቸው ካሳ የሆነ ነገር ማድረግ ፈልጋለሁ የሚል ተወዳጅ ድምጻዊ ቆሟል እዛ ጋና አጨብጭቡለት እንዲገባ። ሰርፕራይዝ። ሚካኤል በላይነህ፣ ሚካኤል በላይነህ፣ እስኪ አረፍ በል። ለሚኪ በላይነህ ባካችሁ። ያኛው ትውልድና ይሄኛው ትውልድ ሚኪ ላንተ ትልቁ ሮል ሞዴል እንደ ተምሳሌትም ታያለህ። በጣም ከምትወዳቸው ድምጻውያን መካከለ አንዱ ጌቾ። እውነት ውሸት? በጣም አይደለ? አዎ፣ ጌታቸው ጋሽ ጌታቸው በየትኛው እንደምጠራው ባላውቅም ጌቾን በጣም ትወዳለህ። በጣም ለዚህም ነው ጌቾ አለቀስክ እንዴ? እግዚአብሔር ምን ይል ማገር አብልብ ጋድ እንደም ዳለረን ነው ሲጨመት ኢንሻአላህ እንጂ የሰለጠነው ዓለም በእግዚአብሔር እናምናለን ነው የሚሉት። አሁንም እኔም በእግዚአብሔር አምናለሁ። ታንክ ዩ ሁላችንም እናምናለን። በእውነት ጌታቸው ጎልደን ቮይስ ነው የሀገራችን እና እኔም እድል ገጥሞኝ አንዱን ዘፈኑን ተጫውቻለሁ። የትኛው ነበር አስተዋሰኝ? እስኪ ሳይሽ ሳሳል ሳይሽ ሳሳል ለታ ለታ መናዋል ገባኝ አይበቃ ያ ሲጀምራ አውራ እና አጋጣሚ ሰሞኑን ነው ስንደዋወል ነበረ። በጣም አጋጣሚ ነው እውነት። ሁሌ ነበር ማስበው ከኢንተርቪው ጀምሮ ኪቦርድ እንደሚወድ በፊትም ሲያወራ ሰማ ነበር እና እንደው ይሄንን ሐሳቡን ቢሳካለት የሚል ምኞት ነበረኝ እና አንተም ነገሩን አቀነባበርከው። ከምንም በላይ ደግሞ የሁል ጊዜ አጋዣችን ቢጂአይ ኢትዮጵያ ይሄንን ነገር እውን እንድናረግ ገንዘቡን ስለረዳን እንዲሁም ትንሽ ለኪስም የሚሆንም ስለተረፈን በዚህ አጋጣሚ ቢጂአይ ኢትዮጵያ እንድታመሰግኑልን ቅዱስ ጊዮርጊስ ብራና ድራፍት ወልድ ያጋጃችን ነው። ና ይሄ ኪቦርድ የመጨረሻው የያማሃ የዚ ሲሪየስ ሞዴል ነው። PSR S970 ይላል። በጣም ጥሩ ነው። ድምጽህን መቅዳት ይችላል። ማይክሮፎን አስገብተህ ድምጽህን የምትፈልገውን ዜማ መስራት ይችላልለ ብዙ ሪትም አለው። ከዚህ በኋላ አዲስ አልበም እንጠብቃለን ከጌቾ ጋር። እግዚአብሔር ካል አመሰግናለሁ። እንደው ያ ትውልድና ይሄ ትውልድ እንግዲህ ሚካኤል በላይነህ እንዴት ነው ሁለቱ አልበም እንዴት ነበር የሚኪ ሲያልፈማው? አሁን ብዙ ጊዜ ተናገር ነበር ኪቦርድ የተበላሸ ምናምን ምናምን ስትል ነበር። አዲስ እንግዲህ ለቅዱስ ጊዮርጊስ ቢራና ድራፍት ለሚካኤል በላይነህና ለሰይፉ ቢኤቢኤስ የጋራ ጥምረት መስጋና ይገባውና አዲስ ኪቦርድ አግኝተሃል። ምን እንጠብቅ? ኦኬ፣ ምን መሰለህ እንግዲህ አሁን ቅድም ነግሬሃለሁ እንደዚህ አባ የሚለውን እሞክራለሁ፣ ግን አንድ ባንድ የራሴ መኖር አለበት። በትክክለኛው በህጉ የሚጠና ላይክ ሂልተን እንደምሰራው ሂልተን ሆቴል በቅድም ገልጬዋለሁ ይመስለኛል። 7 ቀን እንሰራለን፣ 7 ቀን እናጠናለን። ደሞዛችን ቀላል አይደለም እና እሱም አስተምሮኛል፣ ዲሲፕሊን አድርጎኛል። እሞክራለሁ በዚህ ካልሆነ ለጀኔሬሽን ሰጠዋለሁ ወይም ለሚካኤል ሰጠዋለሁ። በእርግጥ በዚህ የመጨረሻው ስራ ይቀረጻል ማለት ሳይሆን
ብዙ ኢንስፓየር ያደርጋል። እኔም ዜማዎችን ብዙ ምሰራው እንደዚህ አይነት ኪቦርድ ነው። እንደውም ይሄኛው በጣም ሌተስት ነው። አዲስ አልበም መቼን ጠብቅ ሚኪ? ከባድ ጥያቄ። እኔም ናፍቆኛል እነቱን ለመናገር። እንደው ይታወቃል በጊዜ በዚህ አመት መጨረሻ ሚካኤል ብለና አዲስ አልበሙ ነው። በጋራ መስራት ተሳሳቢላችሁ። ምክንያቱም አሁን ውጪ ብትሄድ የአዲሱ ትውልድ ከቀድሞ ትውልድ ጋር ብሩ የመስራት ነገር አላችሁ። እኛ ሀገር ግን ይሄ ብዙ የለምና እንዴት ነው ግንባሬ መፍጠር ሐሳብ አይሞከርም? ከኤክስፕረስ ባንድ ጋር ሆነን አንድ ስቴጅ ላይ ኮስ አይሳሳለውን ዘፈን ነው አብራችሁ ሰርታችሁት? አዎ በቪላ ቨርዴ እና በጣም በጣም ደስ የሚል ቅንጅት ነበረ። አለመቀረጽ ሁሉ ቆጭቶኛል፣ ግን ያንን ትን መልሰን መፍጠር እንችላለን። ስለዚህ ኖ ፕሮብለም አሁን እንደ ደወል ኩል ከኔ ባስክ ዲሲፕሊን ለማለት እችላለሁ። ምክንያቱም አየ አንድ ሰው ሲናገር በትክክለኛው ከተናገረ ጥሩ መንገድ ያገኛል፣ በትክክለኛው ካልተናገረ ደግሞ ጥሩ መንገድ የለም። እንደ ብዙ ጊዜ አንድ ፕሮግራም ሲጠቃለል ያንተ አንድ ዘፈን አትቀርም። በድምፅ አስታውሰኝ እስኪ። መሄዴ ነው እኔ መሰናበቴ ነው መሄዴ ነው እኔ መሰናበቴ ነው በሉ ደህና ኩኑ አመሰግናለሁ አመሰግናለሁ። ስለነበረን ቆይታ እኛም እናንተን እናመሰግናለን። እስኪ ልደቱን አክብር አንዴ ሞቅ አድርጉላት። የት አለ የገረመ ፍቅር ትዝባለ ጊዜ መጨረሻ ገሬ ይሰማል ትካዘ በብዛት ውብ አዲስ አበባ የትውልድ አገሬ ያደኩብሽ መንደር መርካቶ ሰፈሬ ክብሯን በእውነቱ ሰይፉን ምስጋና አቀርብለታለሁ። በግማሽ ሰዓት ውስጥ ይህን ስላመጣልኝ በእናንተ ስም አመሰግነዋለሁ። አሁን ዝግጁ እንዴት ነው? ድካሙ እንዴት ነው? አሁን ግድ የለም አካም ዶ የፈለገውን እናደርገዋለን። ፊል ግድ ምራንድን ገና ና